ኢህአዴግ በጋራ ያልወሰን ነው ዶክተር አቢ እንደ መንግስት መሪ የሰራው በተወሰነ ካቢኔም የሰራው ሊሆን ይችላል ካቢኔ ስለሌለው ማለት ነው ግን እንደ መንግስት ይሄ ግንቦት ሰባት አሸባሪ የኦነግ የሚሉ ያው አነጋግሮ እንደነበር ታስተውሳላችሁ ቀደም ተከተል ፓርላማ ሳይያጽድቅ እንደዚህ ሆኗል እየተባለ ማለት ነው ወላ ቢስተካከል እሱ ብራሱ ግፊት ሄደው ነው ኢህአዴግ ወስኛሉ ሌላ አይችልም አስፈላጊ ነው በሚል ሄደበት የፕሮሲጀሩሽው አነሳ ድርጊቱ ግን ተገቢ ነው ውጤት አምጥቷል የነዚህ ዲያስፖራ መድረኮች ኢህአዴግ አልወሰንም ይሁሉ አሜሪካ የተዞረ የተሰራ ማለት ብዙ ነገር ነው ፍርስርስ ያለው ትልቅ ድል ነው ማለት ሁሉም ክሌም ማድረግ አንችልም ኢህአዴግ በኢህአዴግ ወስነን የመጣው ጥያቶች አሉ ዶክተር አቢ አንዳንዱ በግሉ እንዳማራር መውሰድ የሚገባው ደግሞ አለ በግሉ ገብቶ የሰራው ይሄ ተጨማሪ ጥያት ነው ማለት ነው የጋራችን ነው ይያል መናገር አንችልም ያስፈልጋል ብሎ በድፍረት የገባበት ነው ውጤት አምጥቷል ለውጥ አምጥቷል ወደፊት አራምዶናል አዎ ወደፊት አራምዶናል ይግን ይሄ ዶክተር አቢ ነው ኢሰንሻል ይታዩ ለውጦች አሉ የሃይማኖቱም ያው ችግሩ 20 ምናምን አመት እንደነበርና ቃልን እኔም የግሉ ነው ምለው የተወሰኑ የተጨመሩ ነገሮች ይችላሉ ግን ዶክተር አቢ ይሰራው ነው ለውጦች ናቸው እነዚህ በግልጽ የታየ ለውጦች ማለት የማንጠብቃቸው ያልኩት ነው የባይዘይ ይሄ ከአርቦች ጋር ከውጭ ምንዛሬም አለ ግን ማንጠብቃቸው ለውጦች አሉ እኔም በግልም አቃቸው ብዙ ይተሩ በግሉ በግፊት ሶ የተደማመረ ነው እንደ ኢህአዴግ ወሰን ነው አለ እንደ ኢህአዴግ ያልወሰን ነው በግሉ እንዳመራር የሰራው ደግሞ አለ ይሄ ሲደማመሩ ጥሩ እርምጃ ወደፊት